ጤና ይስጥልኝ። ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የሰዓቱን ዜና ይዘን ቀርበናል። ምናላቸው ስማቸው ነኝ። ወደ ዝርዝሩ እናልፋለን። ህገወጥ የመሳሪያ ዝውውር በከፍተኛ ደረጃ እየተካሄደ መሆኑ ተገለጸ። በአንድ ቀን ብቻ መትረጊስን ጨምሮ 73 የጦር መሳሪያዎች ሰሜን ሸዋ ላይ መያዛቸውን የኦሮሚያ ክልላዊ መንግስት አስታውቋል። ግርማ ደገፋ ዝርዝሩን ያቀርባል። የኦሮሚያ ክልል የገጠር ዘርፍ አደረጃጀት ኃላፊ አቶ አዲሱ አረጋ እንዳስታወቁት 20 ሽጉጥና 1 መትረየስ የጫነች የቤት ተሽከርካሪ ኦሮሚያ ክልል ሰሜን ሸዋ ዞን ደብረ ሊባኖስ ወረዳ ላይ በቁጥጥር ስር ውላለች። ትላንት መሳሪያ ጭና የተያዘችው ተሽከርካሪ ከደብረ ማርቆስ ወደ አዲስ አበባ በመጓዝ ላይ የነበረች መሆኑንም ተመልክቷል። በተመሳሳይ በዚሁ ቀን 53 ሽጉጦችን ጭኖ ወደ አዲስ አበባ ሲጓዝ የነበረ አይሱዙ ተሽከርካሪ ሰሜን ሸዋ ዞን ቀምብቤት ወረዳ ላይ በቁጥጥር ስር መዋሉንም አቶ አዲሱ አረጋ ገልጸዋል። በአጠቃላይ ሰሜን ሸዋ ዞን ላይ በአንድ ቀን 73 ሽጉጦችና 1 መትረየስ በቁጥጥር ስር ውለዋል። ሽጉጦቹን በመስል ማየት እንደተቻለውም ሩሲያ ስሪት ማካሮቭ መሆናቸው ታውቋል። በኢትዮጵያ የመጣውን ለውጥ ተከትሎ ከስልጣኑ ማዕድ የተገፉ ወገኖች እንዳቀነባበሩት የተገመተ ግጭት በተለያዩ የሀገሪቱ ክፍሎች መከሰቱ ይታወቃል። ይህም ከዚሁ ጋር የተያያዘ ይሁን ወይ የተራ ንግድ የታወቀ ነገር የለም። በህዝባዊ ወያኔ ሀርነት ትግራይ ህወሓት ሰዎች ላለፉት 27 ዓመታት በቋሚነት ተይዞ የነበረው በቻይና የኢትዮጵያ አምባሳደርነት ስፍራ ለሌላ ኢትዮጵያዊ ሊሰጥ መሆኑን ምንጮች ገለጹ። በአሁኑ ወቅት በቻይና አምባሳደር ሆነው የሚሰሩት አምባሳደር ብርሃነ ገብረ ክርስቶስ ወደ ሀገር ቤት መጠራታቸው ታውቋል። የህዝባዊ ወያኔ ሀርነት ትግራይ መሪዎች በግልና በኢፈርት ስም ከሀገር የዘረፉትን ገንዘብ ካሸሹባቸው ሀገራት በግንባር ቀደምትነት በምትጠቀሰው ቻይና ለአንድ ዓመት ያህል በአምባሳደርነት ያገለገሉት ብርሃነ ገብረ ክርስቶስ የተጠሩበት ምክንያት አልታወቀም። ሆኖም በሳቸው ምትክ በቅርቡ አምባሳደር እንደሚሾም እየተጠበቀ ነው። ለመጀመሪያ ጊዜ የህወሓት አባል ያልሆኑ ሰዎች በቻይና የኢትዮጵያ አምባሳደር እንደሚሆኑ የኢሳት ምንጮች ገልጸዋል። ላለፉት 27 ዓመታት በቻይና በአምባሳደርነት ያገለገሉት የህወሓት አባላት አምባሳደር አዲስ ዓለም ባሌማ፣ አምባሳደር ኃይለ ኪሮስ ገሰሰ፣ አምባሳደር ስዩም መስፍንና አምባሳደር ብርሃነ ገብረ ክርስቶስ ናቸው። በአዲስ አበባ ሄኒከን ዋሊያ ቢራ ፋብሪካ የሚሰሩ ከ2000 በላይ ሰራተኞች ኢዶሚያስ ተብሎ በሚታወቀው የሰው ኃይል አቅራቢ ድርጅት የሚፈጸምባቸውን ብዝበዛና እንግልት በመቃወም ሰላማዊ ሰልፍ አካሄዱ። ይህ በእንዲህ እንዳለ በህወሓት የቀድሞ ፖሊስ ኮሚሽነሮች በሚመሩ የሰው ኃይል አቅራቢ ድርጅቶች የገንዘብና የጉልበት ብዝበዛ ይፈጸምብናል ያሉ ከ500,000 የሚበልጡ የልዩ ልዩ መስሪያ ቤቶች ሰራተኞች ለጠቅላይ ሚኒስትር ዶክተር አብይ አህመድ አቤቱታቸውን ማቅረባቸው ተሰምቷል። ላለፉት 12 ዓመታት ከሚያስቀጥሯቸው ሰራተኞች ኮሚሽን በማግኘት በሚሊዮን የሚቆጠር ገንዘብ የሚሰበስቡት የሰው ኃይል አቅራቢ ድርጅቶች ከህግና ከስርዓት ውጪ ብዝበዛ እየፈጸሙ መሆናቸው ይነገራል። ለተጨማሪ መረጃው ብሩታዊት ግርማዬ። በአንድ ወቅት ጠቅላይ ሚኒስትር ዶክተር አብይ አህመድ ከእንግዲህ ወዲህ አንዱ ሰርቶ አንዱ ሰርቆ አይኖርም ማለታቸው ይጠቀስላቸዋል። በአዲስ አበባና አካባቢው በመንግስት ልማት ድርጅቶች እንዲሁም በልዩ ልዩ የመንግስት መስሪያ ቤቶችና ፋብሪካዎች በሰው ኃይል አቅራቢ ድርጅቶች የሚቀጠሩ ሰራተኞች ግን በጠራራ ፀሐይ ተዘረፈን ይላሉ ሮሮ ማሰማት ከጀመሩ ሰንብተዋል። የሄኒከን ዋሊያ ቢራ ከ2000 የሚበልጡ ሰራተኞች ተመሳሳይ ብዝበዛ በሰው ኃይል አቅራቢ ኤጀንሲዎች ተፈጽሞብናል በሚል ሰላማዊ ሰልፍ በአዲስ አበባ ከተማ አካሂደዋል። ኢዶሚያስ በሚባል በቀድሞ የህወሓት የፖሊስ ኮሚሽነሮች የገንዘብና የጉልበት ብዝበዛ ተፈጽሞብናል ያሉት ሰራተኞች ተቃውሟቸውን በማሰማታቸው የመንግስት መገናኛ ብዙሃንን ትኩረት መሳባቸው ተነግሯል። የሰራተኛ አቅራቢ ድርጅቶቹ ለሚቀርብላቸው ክስ ምላሽ ከመስጠት ይልቅ ጥያቄ አቅራቢዎቹን እንደሚያስሩና እንደሚያሳፍኑ ለማወቅ ተችሏል። ይህ በእንዲህ እንዳለም ቁጥራቸው ከ500,000 በላይ የሆኑት እነዚህ ሰራተኞች በተወካያቸው በኩል ለጠቅላይ ሚኒስትር አብይ አህመድ ባቀረቡት አቤቱታ እንደገለጹት የሰው ኃይል አቅራቢ ነን በሚሉትና በቀድሞ የህወሓት ፖሊስ ኮሚሽነሮች በሚመሩት ድርጅቶች ገንዘባቸውና ጉልበታቸውን እየበዘበዙ ይገኛሉ። ከእያንዳንዱ ሰራተኛ እስከ 1200 ብር የሚወስዱት የሰው ኃይል አቅራቢ ድርጅቶች በሰራተኛው ስም የሚገኘውን ዓመታዊ ልዩ ጭማሪ እንደሚወስዱም አጋልጠዋል። ሰራተኞቹ በጥበቃ፣ በጽዳት፣ በሹፌርነትና በእንግዳ ተቀባይነት እንደሚቀጠሩ ይገልጻሉ።
በሰዋይል አቅራቢዎቹ ኮሚሽን እየታሰበ በመሃል ለሚደረግባቸው ብዝበዛ ተመልካች ማጣታቸውንም በአቤቱታቸው ላይ አቀርበዋል። እናም ካሁን በኋላ በእነሱ ላይ የሚፈጸመው ብዝበዛ እንዲቆም ቀጣሪ ድርጅቶቹም ቢሆኑ በቀጥታ ከሰራተኛው ጋር ተገናኝተው ቅጥር እንዲፈጽሙ ይደረግ ወይንም ኤጀንሲዎቹ ይታገዱ ሲሉ ጠይቀዋል። በመጨረሻም የአዲስ አበባ ከተማ ከንቲባ የነበሩትን አቶ ድሪባ ኩማን የሚተኩሹም በከተማው አስተዳደር ምክር ቤት ተሰየመ። በመከተል ከንቲባ ማረግ የአዲስ አበባ እንዲያስተዳድሩ በከተማው አስተዳደር የተሾሙት ኢንጂነር ታከለ ኡማ ናቸው። የአዲስ አበባ ከተማ ከንቲባ የነበሩት አቶ ድሪባ ኩማ በቅርቡ አምባሳደር ሆነው መሾማቸው ይታወሳል። ሰውነት መስከን ዝርዝር አለው። የአዲስ አበባ ከተማ ምክር ቤት ዛሬ ባካሄደው ልዩ ስብሰባ ኢንጂነር ታከለ ኡማን ምክትል ከንቲባ በማድረግ ሾሟል። ኢንጂነር ታከለ ከንቲባ በሆነው ያልተሾሙት የምክር ቤት አባል ስላልሆኑ ነው ተብሏል። እናም ምክትል ከንቲባ አቶ ድሪባ ኩማን ተክተው እንደሚሰሩ ነው የተገለጸው። በአዲስ አበባ ከተማ አስተዳደር ደንብ መሰረት የምክር ቤት አባል ያልሆነ ሰው ከንቲባ ሆኖ ሊሾም አይችልም። ኢንጂነር ታከለ ኡማ ከዚህ ቀደም የሱሉልታ ማዘጋጃ ቤት ኃላፊ እንዲሁም የሆለታ ከተማ ከንቲባ ሆነው አገልግሏል። የአዲስ አበባ ምክር ቤት በመርጫ ከተሰየመ 5 ዓመት ቢሆነውም አሁንም ስልጣን ላይ ይገኛል። አገልግሎቱን ያጠናቀቀው የአዲስ አበባ ምክር ቤት አሁንም በስራ ላይ የሚገኘው በወቅቱ መከረ የነበረበት የክልልና የአካባቢ ምርጫ በጸጥታ ችግር ምክንያት ህገ መንግስቱ ተጥሶ በመራዘሙ ነው። ይህ ከሆነ በኋላም ፓርላማው የምክር ቤቱን ስልጣን የሚያራዝም አዋጅ በማውጣት ለአንድ ዓመት እንዲራዘም አድርጎታል። አዲስ አበባ ምክር ቤት ከንቲባነት የባዕዴኑ ዶክተር አምባቸው መኮንን ታሽቷል ተብሎ ሲነገር ነበር። ይህም በመሆኑ በአዲስ አበባ በኦሮሚያ ክልል የምትገኝ በመሆኗ እንዴት ከወዴት ይወጣል በሚል ጭቅጭቅ የፈጠረ ጉዳይ ሆኖም ቆይቷል። በመጨረሻም ኢንጂነር ታከለ ኡማን ከወዴት በመምረጥ ምክትል ከንቲባ አድርጎ ሾሟል። የአዲስ አበባ ጉዳይ ከኦሮሚያ ጥቅም አንጻር ልዩ መብት ያስፈልጋል በመባሉ አሁንም በዚህ ዙሪያ ያልተፈታ ችግር ተደርጎ ይወሰዳል። ብዙዎች እንደሚሉት አዲስ አበባ የሁሉም ብሔረሰቦች መቀመጫና የፌደራል ከተማ በመሆኗ ልዩ ጥቅም የሚለውን ሐሳብ የሚቃወሙ ብዙ ናቸው። ዋሽንግተን ዲሲ ከሚገኘው የኢሳት ስቱዲዮ የለቱ ዜና ሄው ነበር። ምናላቸው ስማቸው ነኝ። በደና ቆዩ።